ብዙ ተማሪዎች በፈተና ወቅት እንቅልፍ በማጣትና በመጨናነቅ ያሳልፋሉ። ነገር ግን እንደዛም ሆኖ ውጤታቸው ዝቅተኛ ይሆናል። በዚህም ምክንያት ከቤተሰቦቻቸው ጋር ያላቸው ግንኙነት ይሻክራል። ተማሪዎቹም ላላስፈላጊ ጭንቀት ይዳረጋሉ። ታዲያ ጎበዝ ተማሪዎች በትምህርታቸው ውጤታማ የሆኑበትና ጥሩ ውጤት የሚያመጡበት ሚስጥር ምንድነው? ሰላም እንደምን አላችሁ? ውድ የቻናላችን ቤተሰቦች፣ በዛሬው ቪዲዮ ጎበዝ ተማሪ የመሆን ሚስጥርና ውጤታችሁን የምታሻሽሉበት 4 ዘዴዎች እነግራችኋለሁ። ለዚህ ዩቲዩብ ቻናል አዲስ የሆናችሁ ሰብስክራይብ በማድረግ ቤተሰብ ይሁኑ። ሁሉም ተማሪዎች የተሻለ ውጤት ለማምጣት ያጠናሉ። ነገር ግን ሁሉም ተማሪ ከፍተኛ ውጤት አያመጣም። አንዱ ከበፊቱ የተሻለ አጥንቶ የደረጃ ተማሪ ሲሆን፣ ሌላኛው ደግሞ ይባስኑ እያሽቆለቆለ ወደ ታች ይወርዳል። በዚህም ምክንያት ቤተሰብ በልጁ ያለው ተስፋ እየቀነሰ እና ተማሪውን በራስ ያለው መተማመን እየቀነሰው ወደፊት ህልሙ ተስፋ ይቆርጣል። ታዲያ ውጤታችን እንዲቀንስ ምክንያት የሆነው ምንድነው ብለን ራሳችንን መገምገም አለብን። ጎበዝ ተማሪዎች ለምን ጎበዝን? ኩል ሰው ሆነን ተፈጥረን እነሱ ከኛ የተሻለ ለምን ሆኑ? እኛስ እንደነሱ መሆን አንችልም ወይ? እነዚህ ወሳኝ ጥያቄዎች ናቸው። ታዲያ ችግሩን ካወቅን ወደ መፍትሄው እንሂድ። እናንተም እንደነሱ ጎበዝ ለመሆን እና በትምህርታቸው የተሻለ ውጤት ለማምጣት ማድረግ ያለባቸው 4 ነገሮች። አንደኛ፣ ዋና ዋና ሀሳቦች ላይ ማተኮር። አንዳንድ ተማሪዎች ሲያጠኑ የትኛውን ለይተው ማጥናት እንዳለባቸው አያውቁም። ታዲያ በዚህ ምክንያት የጥናት ሰዓታቸው በአግባቡ አለመጠቀምና የትምህርቱን ፍሬ ሀሳብ ሳያገኙት ይቀራሉ። ይህም ውጤታቸውን ለመቀነስ አንዱና ዋነኛው ምክንያት ነው። ታዲያ ስታጠኑ ማድረግ ያለባችሁ የመጀመሪያው ነገር የኮርሱ ፍሬ ሀሳብ ምን እንደሆነ ማወቅ አለባችሁ። ለምሳሌ አንድ ስለ ኮምፒውተር የሚያወራ ቶፒክ ካለ ኮምፒውተር ማለት ምን ማለት ነው? ስንት አይነት የኮምፒውተር አይነቶች አሉ? እና እነዚህን የመሳሰሉ ፍሬ ሀሳቦች ላይ ማተኮር ይኖርባችኋል። ሁለተኛ፣ በክፍል ውስጥ ኖት መጻፍ። ጥናቶች እንደሚያረጋግጡት አይምሮአችን ካየነው ነገር ይልቅ በእጃችን የጻፍነውን ነገር ይበልጥ የማስታወስ ችሎታ አለው። ታዲያ መምህራኖች በክላስ ውስጥ የሚጽፉት ኖት ከመጽሐፍ ውስጥ የተመረጠና ፍሬ ሀሳብ ስለሆነ ጥናት ጊዜ እጅግ በጣም ይጠቅመናል። ሶስተኛ፣ የጥናት ሰዓት ገደብ አለማድረግ። አብዛኛው ተማሪ የጥናት ፕሮግራም ሲያወጣ የሰዓት ገደብ ያበጃል። ታዲያ ይህ የሰዓት ገደብ ጥናት በምናጠናበት ጊዜ በደንብ ሳናጠና አልያም በደንብ ተመችቶን እያጠናን እያለ ሰዓቱ ከሞላ እንድናቆምና ሀሳባችን እንዲበታተን ያደርጋል። ስለዚህም የጥናት ፕሮግራም ስታወጡ ከዚህ ሰዓት ጀምሮ አጠናለሁ እንጂ ከዚህ ሰዓት እስከዚህ ሰዓት ብቻ ነው ማጠናው ብላችሁ ፕሮግራም አታውጡ። አራተኛ፣ ከጎበዝ ተማሪዎች ጋር ማጥናት። ተማሪዎች እንደየችሎታቸው የአረዳድ ስልታቸውም የተለያየ ነው። በትምህርት ቤት በሚማሩበት ወቅት አስተማሪው የሚያስተምረው ነገር ለአንዳንዶች ቶሎ ይረዱታል። አንዳንዶች ደግሞ ካልገባቸው አስተማሪውን በመጠየቅ ይረዳሉ። አንዳንዶች ደግሞ እስከነጭራሹ ምንም ሳይገባቸው ይወጣሉ። ታዲያ በትምህርት ወቅት ያልገባን ነገር በጥናት ወቅት ለመረዳት ያዳግታል። ስለዚህም ብቻችሁን ከማጥናት ይልቅ ከጎበዝ ተማሪዎች አልያም ትምህርቱ ከገባችሁ ተማሪዎች ጋር ብታጠኑ ይበልጥ መረዳት ትችላላችሁ። ተማሪዎች በተለይ በትምህርታቸው ዝቅተኛ ውጤት እያመጣችሁ የተቸገራችሁ እነዚህን ከላይ የዘረዘርኳቸውን 4 ዘዴዎች ብትተገብሩት በእርግጠኝነት ጎበዝ ተማሪ መሆን እና የተሻለ ውጤት ማምጣት ትችላላችሁ። ቪዲዮ ከተመቻችሁ ላይክ፣ ሀሳብ አስተያየት ካላችሁ ደግሞ ኮሜንት ላይ ጻፉልን። ሌሎች ቪዲዮዎችን ለመመልከት ቻናላችንን ሰብስክራይብ ያድርጉ።